ትወዳታለህ? በጣም ሪሊ በጣም ትወዳታለህ? በጣም ነው እንደወዳት። እሺ እኔ አንድ ነገር ልንገርህ። አሁን የሰጠውክ እሷን መታሰብበት ሰዓት ሳይሆን እሷም አሁን ያሰበች ስለላልሆነ ተው ተውቋት ኢየሱስ ትተዋታለህ? አረ ድብና አርገት ሂድ እንዴ ምንድነው ይሄን ያለ መንከራተት? ስማኝ ብዙ ተንከራተሃል እኮ። አረ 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 ያልገባህበት ቦታ አለ? አረ እንደው በእግዚአብሔር ስም ያልርክበት ቦታ አለ? እውነት ነው እውነት። እሷን ፍለጋ በጣም አስታርቁኝ ብለ ያልገባህበት ከራራ አለ? ያልገባህበት ቦታ የለም? ባልበደልኩበት ባልበደልኩበት ምንም በማታውቀው እሷ ጥላ ከሄደች እንደው ስማኝ ያንተ ስራ ሆነች እኮ ነው። አረ እውነት ነው እግዚአብሔር ሰው አረ ተናገር በኢየሱስ እውነት ነው። ታዲያ ትላንትም ያሰብካት ነበር? አረ አሁንስ እንዴ አንተ ትይል እንዴ ሞቷል? አዴ አው ጂጋ አንተ ትይል እንዴ? እንዴ አንተ ትያት ነበርኩ እንዴ? አሁን እንዲያሳየው ለኢየሱስ እግዚአብሔር ሶስቱን ወር እንዴት አሳልፋለክ? አረ አሳልፋለሁ ከሱ ጋር እያበራ ትወጣለ። አሜን። ከልብ ውስጥ አውጣት። አረ ተው ከኪስ ውስጥ ማውጣት። አረ አረ ውጭ አሁን ተወለብልሽ በኢየሱስ። ከዚህ ሰዓት ጀምሮ እውነቴን ነው ከውስጥ ውጥ ታርጋታ። እናንተ ቤት ደግሞ ያለ መንፈስ አለ። አረ ይሰበር እንደው እውነት ነው እውነት ነው እውነት ነው መሰበር አለበት እንደው በጣም በጣም እንፈልገው ይሄንን ነው። አረ እኛ ቤቱን ተናገር እሷን ተዋት በቃ ትውጥ ትቅርብኝ። አዎ ትቅርብኝ። አረ በኢየሱስ እንትድ እውነቴን ነው በጣም ተንከራትቻለሁ ለፍቻለሁ ይቅርብኝ። እንዲው እኮ እንዲው ዝም ብለህ ትውት አታረግም እኮ። አረ በቃኛ አይ በቃኛ። ምን ያህል ፐርሰንት እርግጠኛ ነህ? ጌታ ምስክሬ ነው በቃኝ። በቃ አንተ ያልልክበት ሰው አለ? ትልቅ ሰዎችን ሄዳ አስታርቅ ቀርቶ እስከ ምንድነው የሚባለው መጽሔትና ከነጥበብ ምናምን የሚባለው ኤፍኤም ሁሉ። አረ ይቅርብኝ እንዴ ያልተቻለ ነው በቃ። ስለዚህ እኔ ምን ላድርግ? እሷ ደግሞ እንደዚህ ነው በቃ ይታያል። አትፈልግም ሰው? አረ እኔ ይቅርብኝ እንዴ። አንድ ሴት በመንፈስ ያለው በጣም ደስ የምትል ያንተ ሚስት ነው የምትሆነው በኢየሱስ ስም። ተወል ተምታ እግዚአብሔር ከፈቀደ ይሁን። እሱ የፈቀደ ካልሆነ ወዴተኛ ወዴኔ እንዳይመጣ ለብቻው በጣም ስለለፈው ማለት ነው። ስንት አመት ሙሉ አስለፋች? አረ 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 እግዚአብሔር ይባርክሽ። እንዶ ቀኑና ሰዓቱ እንዶ ካገልግሎትም እሷን አታር ላይ ያሰናከለች በጣም በጣም እሷን በዚህ ሄዳለሁ በዚህ ሄዳለሁ በዚህ ሄዳለሁ አትገኝም የማትገኘናት በጣም ነው ክሳራ ነው በቃ ሙሉጭ እሺ በቃ እግዚአብሔር ዘመንን ይባርክ አሜን።